መጪው ጊዜ ክረምት እንደመሆኑ የትምህርት ቤቶችና የተቋማት መዘጋት የደም ለጋሾችን ቁጥር ይቀንሳል ያሉት ኃላፊው ህብረተሰቡ በማዕከልም ሆነ በተንቀሳቃሽ ክሊኒኮች በመሄድ ደም እንዲለግሱ ጥሪ አቅርበዋል። በሎሬት ጸጋዬ ገብረ መድኅን ስም የተሰየመውና በአምቦ ዩኒቨርሲቲ የሚገኘው የሎሬት ጸጋዬ ገብረ መድኅን የባህል ጥናትና ምርምር ማዕከል 552 ከያንያንን በሁለት ዓመት ውስጥ ስልጠና እንዲያገኙ አደረግኩ ብሏል። የባህል ጥናትና ምርምር ማዕከሉ የሎሬት ጸጋዬ ገብረ መድኅንን የኢትዮጵያዊነት ሀሳቢ ለከያንያን ለማስተላለፍ እየሰራ መሆኑንም ሰምተናል። በጥበባዊ እንቅስቃሴዎች ላይ የሚሳተፉ ወጣቶችና አዳጊዎችም ተሰጧቸውን እያዳበሩ እንደሆነም ተነግሯል። አብርሃም በለጠ ተጨማሪ አለው። በአምቦ ዩኒቨርሲቲ የሚገኘው የሎሬት ጸጋዬ ገብረ መድኅን የባህል ጥናትና ምርምር ማዕከል የአካባቢው ባህል፣ ቋንቋና ትውፊትን ለመጪው ትውልድ ለማስተላለፍ እየሰነደ እንደሆነ የማዕከሉ ኃላፊ የሆኑት አቶ ሳሙኤል ለይኩን ገልጸውልናል። አምቦ ዩኒቨርሲቲ በሎሬት ጸጋዬ ገብረ መድኅን የባህል ጥናትና ምርምር ብሎ በባህል ጥናትና ምርምርን የሚያደርግ ማዕከል ከከፈተ ሁለት ዓመት አሳልፎታል። በዚህም ጥናትና ምርምር እንግዲህ የተለያዩ ስራዎችን ነው የምንሰራው። ጥናትና ምርምሮችን በተለይ በአካባቢው ቋንቋ፣ ባህል፣ ትውፊቶች ጥናትና ምርምሮችን እናደርጋለን። ከሀገሬ ቴሌቪዥን ጋር ቆይታ ያደረጉት አቶ ሳሙኤል ማዕከሉ የባህል ጥናትና ምርምር ላይ ከመስራቱ በተጨማሪም በሎሬት ጸጋዬ ገብረ መድኅን ስም እንደመመስረቱ ልጆችና ወጣቶችን በጥበቡ ዘርፍ አሰልጥኖ እያበቃ ስለመሆኑም ነግረውናል። በተለይ በሙዚቃ ከአምቦና አካባቢ ለመጡት ልጆች በሙዚቃ፣ በቲያትር፣ በተውኔት አጻጻፍ፣ ስዕልና ቅርጻ ቅርጽ፣ በዳንስ፣ በሞዴሊንግና ዲዛይን በሰባት ዲፓርትመንቶች ሰዎችን እያሰለጠንን ያለ ነው። በተለይ ወጣቶች ላይ፣ ህጻናቶች ላይ ትኩረት አድርገን እንሰራለን። በዚህም ከተለያዩ ተቋማት ጋር ስልጠና ሰጥተን ተሳክቶልናል። ለምሳሌ ከብሔራዊ ቲያትር ጋር ለሁለት ወር ባለፈው ዓመት አሰልጥነን አስመርቀናል። አሁን እንግዲህ ዛሬም የተለያዩ ቲያትሮችን፣ የተለያዩ ሾዎችን፣ የተለያዩ የአርት ውጤቶችን ሙዚቃን ጨምሮ ዳንስን ጨምሮ ሲያቀርቡ የነበሩት እኛ ሰለጠን ናቸው። ከብሔራዊ ቲያትር ከኦሮሞ ቲያትር ባለሙያዎች ማህበር ጋር ሆነን በተደጋጋሚ ሲሰለጥኑ የነበሩ እዚሁ ልባቸው ለአርት ክፍት የሆኑ ወጣቶች ናቸው። የባህል ጥናትና ምርምር ማዕከሉ ልጆችና ወጣቶችን ከማሰልጠኑን በተጨማሪ የጥበብ ስራዎቻቸውን በተለያዩ መድረኮች ማቅረብ እንዲችሉ እያደረገ ስለመሆኑም ነግረውናል። በሎሬት ጸጋዬ ገብረ መድኅን ስም የተመሰረተው ማዕከሉ የሎሬቱን የኢትዮጵያዊነት ህሳቤ ለከያንያኑ ለማስተላለፍም እየተሰራ እንደሆነ ገልጸውልናል። ለእኔ ጸጋዬ ረቂቅ ነው ብዬ ነው የማስበው። ረቂቅ ነው፣ ኢትዮጵያም ረቂቅ ነች። ጸጋዬ ራሱ ኢትዮጵያ ነው ብዬ ነው የማስበው። ይህንን ደግሞ እሱ በስራዎቹ ገልጸዋል ብዬ ነው የማስበው እና ያንን አሁን ያንን አስተሳሰብ ያንን ነገሮችን የመግለጽ አኳኋን በተለይ የአሁኑ ወጣት ከዛ ብዙ ሊማራቸው የሚገባ ብዙ ነገሮች ስላሉ እሱ ላይ ትኩረት አድርገን እየሰራን ያለ ነው እኛ ኢትዮጵያዊነትን የሚገልጹ የአርት ውጤቶች ቀርበዋል። ይሄ ራሱ አንድ ትልቅ ነገር ነው፣ ትልቅ ነገር ነው። በአሁኑ ጊዜ ብዙ ነገሮች ወደ ጫፍ ወጥተው በሚቀነቀኑበት ወቅት ላይ ለዛውም አምቦ ላይ ይሄ ነገር ለመድረክ ሲበቃ ቀላል ነገር አይደለም። ይሄ ምንድን ነው? የጸጋዬ አስተሳሰብ ነው። ማዕከሉ በጥበቡ ዘርፍ ከያንያንን የሚያሰለጥን ሲሆን ትኩረቱን ከልጆች ላይ እንደሚያደርግ የገለጹልን አቶ ሳሙኤል እስካሁን 552 ከያንያንን አሰልጥኗል ብለውናል። አርት ክለቡ ከአምቦ ከተማና አካባቢው የተወጣጡ ወጣቶች እና ህጻናት፣ በተለይ ህጻናት ላይ ትኩረት አድርገን ነው የምንሰራው። ስር ባሉት ህጻናት ላይ ትኩረት አድርገን ነው የምንሰራው። ለዚህም በተለይ እድሜያቸው እስከ 14 15 የማይበልጡ ነው በደንብ ወኛ ጋር እንዲመጡ ከረጅ የምናደርገው ቅድም ብያለሁ፣ ስልጠና ሰጥተናል በተለያየ ጊዜ እና እስካሁን እኛ ማዕከል ገብተው ተምሮ ሰልጥነው አውቀው የወጡ ወደ 552 የአምቦ ከተማ ወጣቶች አሉ። በማዕከሉ ውስጥ በሙዚቃ፣ በትወና፣ በስዕል ብሎም በሌሎች ጥበባዊ እንቅስቃሴዎች ላይ ከሚሳተፉት አባላት መካከልም ማዕከሉ ክህሎታቸውን እንዲያዳብሩ ከማድረጉም በተጨማሪ መልካም አዋል እንዲኖረን አድርጓል ሲሉ ለሀገሬ ቴሌቪዥን ተናግረዋል። ለእኔ ትልቁ ነገር ያው ካልባሌ ቦታ ጠብቆኛል። ለእኔ ብቻ ሲሆን ለከተማው ተወላጆችም ሆነ ለአካባቢው ወጣቶች ተስጦ ኖሯቸው ቤታቸው ለተቀመጡ ብዙ እድል ሆኗል ማለት ነው። በየዘርፉ ላሉት ልጆች ሰፊ እድሎችን ከፍቶልናል። በፊት ከተማ ላይ ከምናገኘው በበለጠ እዚህ ማዕከል ከገባን በኋላ ከብዙ ሚዲያዎች ጋር የመገናኘት ነገር እና ከተለያዩ አርቲስቶች ጋር በቅርበት የመስራት እድሎችን አመቻችቶልናል። ተሰርጦዬን እንዳዳብር አድርጎልኛል። ያው እዚህ መጥቼ ቀለም አገኛለሁ፣ ቲሸሮችም ስላሉ እዚህ የተሻለ አሪፍ ነገር ብቻ ከምሰራ አሪፍ ነገር እሰራለሁ እዚህ የመጣው። እዚህ ማዕከል ላይ ከመምጣታችን በፊት
ብዙም ስለተወነው ቀታል ነበርንም ጀስት ፍላጎት ብቻ ነበርን እዚ ከመጣን በኋላ ደግሞ ትምርቶችንም በመስጠት ስልጣኖችንም በመስጠት ከአዲስ አበባ ድረስ የቲያትር ባለሙያ በመላክ ስለተወነና ስለቲያትር እውቀታችን እንዲጨምር እርቶናል። የሎሬት ጸጋይ ገብረመድህን የባል ጥናትና ምርምር ማዕከል ኃላፊ የሆኑት አቶ ሳሙኤል ማዕከሉ ስልጣና እንዲወስዱ ከመደረጉ በተጨማሪም በቡድን ተደራጅተው ክህሎታቸውን እንዲያዳብሩ እንደሚያደርግ ብሎም የሰለጠኑበትን ክህሎት እንዲጠቀሙበት እየሰራ ስለመሆኑም ነግረውናል። አቶ ሳሙኤል ሎሬት ጸጋይ ገብረመድህን ለኢትዮጵያ የጥበብ አበርክቶው ትልቅ ቢሆንም በቂ መታሰቢያ አልተደረገለትም ይላሉ። አንድም ማዕከል አንድም ተቋም አንድም አዳራሽ አንድም የቲያትር ቤት በጸጋይ ስም ያልተሰየመው እነ ፑሽኪን አዳራሽ በራሽያዊ ጸሐፊ አዳራሽ ተሰይሞላቸዋል። የኢትዮጵያዊ ሼክስፒር ግን ምንም ኢትዮጵያ ላይ ምንም ነገር አደባባይም አዳራሽም ቲያትር ቤትም እሱ የከፈተው አዲስ አበባ ዩኒቨርሲቲ ቲያትር ትምህርት ቤት እንኳን በሱ ስም አይደለም እንትን የተባለው እና አሁንም ቢሆን በጸጋይ ስም ማዕከል መክፈት፣ በጸጋይ ስም ሐውልት ማቆም፣ በጸጋይ ስም ምንም ማድረግ ለጸጋይን አይጠቅመውም። አይደለም ሞቶ በህይወት ቢኖር ራሱ ይጠቅመዋል ብዬ አላስብም እኔ። ይልቁንስ ምንድነው የአሁኑ ትውልድ ነው ከዛ መጠቀም ይችላል። አቶ ሳሙኤል የሎሬት ጸጋዬ ገብረ መድህን ሳቤን ማጥናትና ለትውልድ ማስተላለፍ ሰላምና መቻቻላችንን ለመመለስ የራሱ አስተዋጽኦን ማበርከት ይችላል ባይም ናቸው።